የኔ ነው አይዟችሁ። ላሙኪ ያላችሁ ፍቅር በጣም የተለየ ነው። ላሙኪ ያላችሁ ክብር በጣም የተለየ ነው።
ይህንን ፍቅር ብትሰጡት፣ ይህንን ክብር ብትሰጡት የሚያንሰው እንዲህ የሚበዛበት አይደለም። ነገሩ ለቀቀብ ልጉለትና ባካቸው ወደ ቦታው ተቀምጦ ወደ ቦታው ገብቶ ለራግባችንን በይፋ ጀምር አቡቱ ይህን ቦታ ጽ ገደሏት፣ በጣም ገደሏት። የትኛው እዚህ ጋር የእናንተ እዚህ ጋር ቡናማዎቹ እንዴት እንደምንወዳችሁ ታውቃላችሁ አይደል? እንዴት እንደምንወዳችሁ ታውቃላችሁ አይደል? ከኛ ይበልጥ ደግሞ አቡኪ እናንተን በጣም ይወዳችኋል። እንኳን ደህና መጣ በሉ፣ እንኳን ደህና መጣ በሉ። እሱ እዚህ እንደቆመ ሰላምታ ይሰጠናል በእጁ። በእናታችሁ ሳታስጨንቁት፣ በእናታችሁ ሳታስጨንቁት። የፍቅራችሁ ልክ ምን ያህል እንደሆነ አውቃለሁ። የአክብሮታችሁ ልክ ምን ያህል እንደሆነ አውቃለሁ። በክብር የክብር ቦታ ላይ እንዲህ የድልን አድርጉ። ሶል አዲ ተባሉ። የእናንተን ድምፅ ግን አልሰማሁትም። ለአቡኪ ያላችሁን ፍቅር እኔ ብቻ ነኝ እንጂ የሰማሁት። አቡኪ ስትዘምሩለት አልሰማችሁም። አቡኪ ስትዘምሩለት አልሰማችሁም። እስኪ አንድ ጊዜ አቡኪ በሉ። አዎ እስኪ አትሰሙኝ? አዎ በጣም ያመሰግናቸዋል። አቡኪ በክብር ቦታውን እንዲስፈቀዱለት በጣም እንወደዋለን። በምንፈልገው መልኩ መምራት እንድንችል በተለይ በስቴጁ በኩል በስተቀኝና በስተግራ ያለውን ትንሽ ገፋ አድርጉልን። በተለይ በስተቀኝ በስተግራ እንኳን ይሻላል፣ ጥሩ ነው። በስተቀኝ ያላችሁ ልጆች ትንሽ ኮንሰንትሬት አድርገን መድረኩን እንድንመራ አሁን ንፋስ ያስፈልገናል። ከዛ ውጭ ደግሞ ድንኳን ውስጥና የተለያየ ቦታ ያላችሁ ደጋፊዎቻችን አብረን የምንጨፍርበት አብረን የምንዘምርበት የራሱ የሆነ መርሃ ግብር ስላለን መርሃ ግብሩን እንድንጀምር እንድትፈቅዱልን በአክብሮት እንጠይቃለን። ደጋፊዎች አንዴ ዝም በማለት
በጣም ነው የምታምሩት ቡናዎቹ ቡናማዎቹ እስቲ ዲጄናት ያቆምላስ የናንተ ድምጽ አንድ ጊዜ ለብቻችሁ ልስማው ይሄን በጣም ናፍቆኛል በእናንተ ድምጽ ብቻ ቪዲዮ ያቆማል ዲጄናት እናመሰግናለን እስቲ በጋራ ሁላችሁ አንድ ጊዜ ድምጻችሁ ይስማው በጣም ታምራላችሁ ሲ ለራሳችሁ አንድ ጊዜ አጭብጭቡ ለራሳችሁ ነውላችሁ አንድ ጊዜ በጣም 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 ነው የምንወዳችሁ በጣም ነው የምታምሩት
በጣም ነው የምታምሩት በእውነት በጣም ነው የምታምሩት የኢትዮጵያ እግር ኳስ ድባቦች 12 ቁጥር ለባሾች የሸገር አርማዎች የዋሊያዎቹና ሉሲዎቹ መከታዎች ሁላችሁ በጣም ነው የምታምሩት መርሃ ግብራችንን በይፋ ልንጀምር ስለሆነ በኋላ በሰፊ በደንብ በደንብ እንጫወታለን መርሃ ግብራችንን በይፋ እየተጫወታችሁ በእያላችሁበት ሁላችሁ በጣም ነው የምታምሩት ቡና ደሜ ነው ሁላችሁም በጋራ ሳዜም ነው ያደኩት በጋራ እስኪ ሁላችሁም ቡና ህይወቴ ሳዜም ያደኩት በጀላደ በቴ የልቤ ቡና ህይወቴ ያላንተ በጣም ነው የምታምሩት ድንኳን ውስጥ ያላችሁ አትታዩ ስትንቀሳቀሱ ቆማችሁ ነው ኢትዮጵያ ቡና ደጋፊ ቁጥሮ ሲጀምር አንብበት ሁላችሁም ተነሱ የቡና ደጋፊ ቁጥሮ ሲጀምር አንብበት ቡድንዬ እኛም በእኛ ይከፋኛል
Oh,
ሁላችሁበት ጨዋታችሁን ቀጥሉ። በጣም ነው የምታምሩት። አስራውለቸው የሚታመኑበት አንገታቸው ላይ እንደሚቋጥሩት ክር፣ አናታቸው ላይ እንደሚያስቀምጡት ቆብ፣ ከህይወት እስከ ሞት የሚኖሩለት አንድ የእግር ኳስ ክለብ አለ። ህዝባዊነትን የተላበሰ በፍቅር የነገሰ የከተማ የሀገርና የአህጉር ኩራት የሆነ ተወዳጅ ክለብ አለ። ችግር የማያሸንፋቸው ማግኘት የማያኮራቸው ባለ ቢጫና ቡናማ ቀለማት አርማዋ ደጋፊዎቹ ባለቤት ነው። ይህ ክለብ ህብረ ዝማሪያቸው ውህና ጉልበታም ነው። ድጋፋቸው ህብራዊ እውነተኛ አስራ ሁለተኛ ደጋፊ ባለቤት ነው። ይህ ክለብ ሙሉ መጠሪያው የኢትዮጵያ ቡና ስፖርት ክለብ ይባላል። በዚህ ከፍታ፣ በዚህ ፍቅር፣ በዚህ ኢትዮጵያዊነት መንፈስ የኢትዮጵያ ቡና ስፖርት ክለብ ነው 46 ዓመታት አስቆጠረ። እንኳን ለዚህ ታላቅ ክለብ 46ኛ ዓመት በዓል በሰላም አደረሰን፣ በሰላም አደረሳችሁ ሁላችሁንም። ሁሌም እንደምናደርገው መርሃ ግብራችንን በይፋ ለመጀመር እንዲያስችለን የክለባችንን ተወዳጅና ልክ እንደ ኢትዮጵያ ሕዝብ መዝሙር በጋራ የምናዜመውን የጋራ ህብረ ዜማችንን የሁሉም ነገር መክፈቻና መቋጫችን የሆነውን ተወዳጅ የተሰኘውን ህብረ ዜማ ሁላችንም ከመቀመጫችን ተነስተን ባንዲራዎቻችንን ከፍ አድርገን እስካርፎቻችንን እያውለበለብን በጋራ የምንዘምር ይሆናል። ዲጄ ናቲ ያግዘናል። ተወዳጅ ራሳቸው ይበሉት፣ ራሳቸው ይበሉት፣ ራሳቸው ይበሉት። ቤትም ቦታ ቡና ኢትዮጵያ ቡና የኛ የኛ የኳስ ጥበበኛ እሱ መለኛ ነው ዘደኛ ሁሉ ሰው ወደኛ ቡና አደገኛ በሰላማዊ ውጊያ በኢትዮጵያ ስፍራ ኢትዮጵያ ቡና ልዩ ናችሁ፣ በጣም ታምራል ናችሁ። ህብረት ነው መለያችሁ። አዎ አምነን በችሎታችሁ ቡና በጣም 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 እናመሰግናለን። በጣም እናመሰግናለን። ሁላችሁም በመቀመጫችሁ ላይ እንድትሆኑ በአክብሮት እንጠይቃለን። እናመሰግናለን። መርሃ ግብሩን ለማከናወን እንድንችል ትንሽ መደማመጥ ያስፈልገናል። ትንሽ መደማመጥ ያስፈልገናል። እባካችሁ አስተባባሪዎች፣ ምናልባት የስፒከሩ ድምፅ በጥራት እየደረሰ ካልሆነ እኔን እየሰማችሁ ምልክት ስጡልኝ። የመብራት መቆራረጥ ስላለ አንዳንድ ጊዜ እኔ ማድረሰው መልእክት ደጋፊዎች ጋር ላይ ድረስ ይችላል። ፎቶ እየተነሳችሁ ያላችሁ ሰዎች እባካችሁ አንድ ጊዜ አቁሙልን። አሁን ሙሉ ትኩረታችንን ወደ መርሃ ግብሩ ነው የምናደርገው። ፎቶ የምትነሱ ሰዎች እባካችሁ፣ እባካችሁ እንደው በምን ልበላችሁ? እኔ ማርያምን ስለምወድ በማርያም ልበላችሁ። በማርያም ተው
ለማርያም ልበላችሁ ተው በቃ እየተደማመጡ የነሱም ፎቶ ነው የኛንም ታገም በቃ የተከበሩ አቶ ኢሳያስ ጊራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት የመቶ አለቃ ፍቃደ ማሞ የኢትዮጵያ ቡና ስፖርት ክለብ የቦርድ ሰብሳቢ አቶ መንግስቱ ታደሰ የኢትዮጵያ ቡና ስፖርት ክለብ የደጋፊዎች ማህበር ፕሬዝዳንት የቦርድ ስራ አመራር አባላት የኢትዮጵያ ቡና ስፖርት ክለብ ጽህፈት ቤት ሰራተኞች የኢትዮጵያ ቡና ስፖርት ክለብ ደጋፊ ማህበር ሰራተኞች ጥሪ ተደረገላችሁ እንግዶችና የኢትዮጵያ ኩራት የሆናችሁ የሀገር አርማዎቹ 12 ቁጥር ለባሾቹ የኢትዮጵያ ቡና ስፖርት ክለብ ደጋፊዎች እንኳን ደህና መጣችሁ እንኳን ለዛሬ ታላቅ ቀን በሰላም አደረሰን ማለት ነው ዳለን ዛሬ ቡናማዎቹ ለቡ በሚገኘው ስታዲየማቸው በተጫዋቾች ካምፕ አቅራቢያ በአንድ ድንጋይ 3 ወፍ ለመምታት ዝግጅታቸውን አጠናቀዋል አንዴ ባካችሁ ዛሬ በአንድ ድንጋይ 3 ወፍ የምንመታበት ቀን ነው የክለባችንን 46ኛ ዓመት በዓል በታላቅ ድምቀት እናከብራለን የቀድሞ የኢትዮጵያ ቡና ስፖርት ክለብ ደጋፊ ማህበር አመራሮችን በክብር እናመሰግናለን 3ኛው አጀንዳችን ምንድነው 3ኛው ምንድነው አሰማችሁም አውቂን በክብር በፍቅር በአክብሮት እንሸኛለን እነዚህ መራግብሮች በይፋ ለመጀመር እንዲያስችለን የመክፈቻ ንግግር እንዲያርጉልን አቶ መንግስቱ ታደሰ የኢትዮጵያ ቡና ስፖርት ክለብ የደጋፊዎች ማህበር ፕሬዝዳንት አጥር ያለ መልእክት እንዲያስተላልፉልን በአክብሮትና በፍቅር ጋብዙልን እንባካችሁ ክቡር መቶ አለቃ ፍቃደ ማሞ የኢትዮጵያ ቡና ስፖርት ክለብ ፕሬዝዳንት ክቡር አቶ ኢሳያስ ጊራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ውዱና ታላቁ ተጫዋችን አቡበከር ናስር እና መላው ደጋፊዎቻችን እንኳን ለኢትዮጵያ ቡና 46ኛ ዓመት የልደት በዓል በሰላም አደረሰን ይመስላችሁ ዛሬ እዚህ መድረክ ላይ ቆሜ ይሄንን ወርቅ ደጋፊ ወክዬ ንግግር እንዳደርግ ስለተመረጥኩኝ ትልቅ ደስታ ይሰማኝ ትልቅ ክብር ነው የተሰማኝ ይሄ የመጀመሪያችን መሆን ያለበት እያንዳንዱ ደጋፊ ያለውን ነገር ሁሉ ለዚህ ክለብ እስከዛሬ መስዋዕት እየከፈለን ያለው ወደፊትም ባለን ነገር ሁሉ ከስፖርት ክለቡ ከጽፈት ቤቱ የሚሰጠችን ከደጋፊ ማህበሩ የሚሰጠን ስትራቴጂ በመተባበር ይሄንን ስቴዲየም አጠናቀን ደሞ እንደዚህ ደመቅ ብለን እንደምንጨፍር እርግጠኛ ነኝ አመሰግናለሁ አቶ መንግስቱ በጣም እናመሰግናለን አዲሱ የኢትዮጵያ ቡና ስፖርት ክለብ የደጋፊዎች አመራሮች ከቀደመው የደጋፊ ማህበር አመራር የተረከቡትን ጠንካራ ስራዎች በማስቀጠል የተሻለ ውጤታማ እንደሚሆኑ የ12 ቁጥር ለባሾቹ ትክክለኛ ተወካዮች እንደሚሆኑ ተስፋ እናደርጋለን እስቲ በደጋሚ እንኳን ደህና መጣችሁ መልካም የሥራ ዘመን በሏቸው በጣም እናመሰግናለን በማስከተል አንድ እንግዳ ጋብዛለሁ እኚህን እንግዳ ወደ መድረክ ስጋብዝ በተለይም 46 ዓመታት ያስቆጠረው የኢትዮጵያ ቡና ስፖርት ክለብ ታሪክ ሲነሳ እሳቸውን በምን አይነት ክብርና ሁኔታ መጋበዝ እንዳለብኝ አላውቅም ከኔ በተሻለ ስለሳቸው እናንተ ታውቃላችሁ ለኢትዮጵያ ቡና ስፖርት ክለብ እዚህ ደረጃ ላይ መድረስ መከፈል የሚፈልግ የቻሉትን በሙሉ ከፍለዋል ለኢትዮጵያ ቡና ስፖርት ክለብ ብቻ ሳይሆን የኢትዮጵያ ፕሪሚየር ሊግ አሁን ለደረሰበት ደረጃ እንዲደርስ ጭምር ትልቁን አስተዋጽኦ አበርክተዋል።
አጥኛው ፍለፊት ተናጋሪው የኢትዮጵያ ቡና ስፖርት ክለብ ምልክት የመቶ ለቃ ፍቃደ ማሞ ነባካቹ ከፍ ባለ ፍቅር ወደዚህ ሸኙኝ። የተከበሩ አቶ ኢሳያስ ጅራ የኢትዮጵያ ፉትቦል ፌዴሬሽን ፕሬዝዳንት፣ የዛሬው እንግዳችን አቡበከር ናስሩ፣ እንዲሁም ጥሪ የተደረገላችሁ የኢትዮጵያ ቡና የልብ ደጋፊዎችና አመራር አካላት እንኳን ለዛሬው ዕለት በሰላም አደረሰ። ዛሬ እዚህ የተገናኘነው ለሁለት ጉዳይ ነው። ጉዳይ አንድ ክለባችን 46ኛ ዓመቱን የሚያከብርበት ግንቦትን በሰኔ ተብሎ ለዛሬ ሁለት ቀን ደርሰናል። 46 ዓመት ምን ሰራ? ለመጀመሪያ ጊዜ አዲስ አበባ ስታዲየም ስንገኝ የሚያቀን እንኳን ሰው አልነበረ። አብዛኞቻችሁ ከታሪክ እንደምታውቁት የኢትዮጵያ ቡናን አብዛኞቹ ደጋፊዎች እፍፍ መጥቶብን ነበር የሚሉት። ከዛ ተነስተን ረጅም ጉዞ፣ ወርቃማ ጉዞ በድል ተጉዘን ዛሬ ደርሰናል። ምንድን ነው ድሉ? በእግር ኳስ እንደምታውቁት አንደኛ ለኢትዮጵያ ብሔራዊ ቡድን ከስድስት እስከ ሰባት ተጫዋቾች በየዓመቱ ያበረከትን ለረጅም ጊዜ አገልግሎት ሰጥተናል ለኢትዮጵያ ብሔራዊ ቡድን። ከእነኚህ ውስጥ እኔ ሁሉንም አላስታውስም፣ እነ ሙሉጌታ ወልደየስ፣ ሚሊዮን በጋሻው፣ ዮናስ ተፈራ፣ መንግስቱ ቦጋለ እያለ ተሾመ ተፈራ እያለ ይቀጥላል። ከዚህ ቀጥለን ግን ራሳችን ኢትዮጵያ ቡናን በአፍሪካ የእግር ኳስ መድረክ ስማችንን በወርቅ ቀለም የጻፍነው የአፍሪካውን ታላቅ ክለብ አልአህሊን ያሸነፍን ጊዜ ነው። ስለዚህ አብዛኞቹ የዚህ ትውልድ የሚዲያ አካላት ከመጀመሪያ ጊዜ ጀምሮ ታሪካችንን አይጽፉትም። በፕሪሚየር ሊግ ውስጥ እርግጥ ነው አንድ ዋንጫ ነው ያገኘ ነው። ነገር ግን ከተፈጠርንበት ጊዜ ጀምሮ የኢትዮጵያን ዋንጫ በተደጋጋሚ ካነሱት ከመቻል ጋራ አብሮ ስማችን የሚጠቀስ ነው። በተደጋጋሚ የኢትዮጵያን ዋንጫ አንስተናል፣ የኢትዮጵያን ጥሎ ማለፍ ዋንጫዎች አንስተናል። እነዚህ ታሪኮቻችን ግን አሁን አይነሱም። በሁለተኛም ምስራቅ አፍሪካን እና መካከለኛው አፍሪካን ነክሰንበታል። በማ በወንዶች መረብ ኳስ እና በሴቶች መረብ ኳስ በተከታታይ ለሶስት ዓመታት አሸናፊዎች ነበር። ይህም አንዱ ትልቁ ታሪካችን ነው። ከዚህ አልፈን ክለባችን በኦሎምፒክ ታሪክ በቦክስ ደረጃ ሜዳሊያ አስገኝተናል። ስለዚህ ክለባችን እጅግ በጣም ወርቃማ የሆነ ጉዞ አካሂዷል። እንደ ማንኛውም መስሪያ ቤት፣ እንደ ማንኛውም ድርጅት በሕይወቱ ከፍ ያለበት ዝቅ ያለበት ውጣ ውረዶች ነበሩበት። እነኚህን ውጣ ውረዶች ግን
ባሸናፊነት ከደጋፊው ጋራ እስከዛሬ ድረስ ዘልቀናል። አሁን ካሁን በኋላ ደግሞ ያለው ጉዟችን እጅግ በሚያምር መልኩ በእናንተ በወጣቶች እየተደገፈ ጉዞውን ይቀጥላል። ስለዚህ የኢትዮጵያ ቡና ስፖርት ክለብን የዚህን ያህል ካልኩኝ ወደ ሁለተኛው በዓላችን ዛሬ የተገናኘንበት አቡበከር ናስርን ለመሸኘት ነው። ትንሽ ስለ አቡበከር ልናገር። አቡበከር ይቅርታ ድራፍት እየተሸጠ ንግግር ማድረግ ከምሽ ቅርዳ አቡበከር ናስር ለመጀመሪያ ጊዜ ያየነው የኢትዮጵያ ወጣት ቡድን ካይሮ ላይ ከግብጽ ጋር ተጫውቶ የካይሮን ወጣት ቡድን ሲያሸንፍ ሶስት ወጣቶችን ከዛ ቡድን ውስጥ መልምለን ነበር። መልምለን ስንል በሐሳብ እኛ ክለብ ውስጥ መግባት አለባቸው ብለን ከሶስቱ ሁለቱን እኛ ክለብ አመጣናል። አንዱ አቡበከር ነው፣ ሁለተኛው ሚኪ ነው። ያን ጊዜ ስንመለምላቸው እነኚህ ልጆች ለኢትዮጵያ ከሚሰጡት አገልግሎት አልፈው ስማቸውን ክለባችንን በአፍሪካ ደረጃ በዓለምም ደረጃ ያስጠሩልናል የሚል ሙሉ እምነት ነበር። በዛ እምነታችን አቡበከር አላሳፈረንም። አቡበከር እንደምታውቁት ባለፈው አመት ከፍተኛ ግብ አግቢ ሆኖ ነው የጨረሰው። በዛም ምክንያት የአቡበከር ፈላጊዎች እጅግ በጣም ብዙ ነበሩ። አንዴ ብንተማመጥ በጊዜው ሌላም ከአቡበከር ጋር አብሮ ይፎካከር ከነበሩት ተጫዋቾች እንደምታውቁት ወደ ሰሜን አፍሪካ ሄደው ሳይሳካላቸው ተመልሰዋል። አቡበከር ግን እጅግ በጣም አርቆ አስተዋይ ስለነበረ ከሞሮኮ፣ ከአልጄሪያ፣ ከግብጽ የመጣውን ጥያቄ በሙሉ ከሱ ጋር ተባብረን ውድቅ አድርገናል። የመጣው ጥያቄ አቡበከርን አይመጥነውም ነበር የኛ አቋም። በስተመጨረሻም ከደቡብ አፍሪካ ከማማሎዲ ሰንዳውንስ ጥያቄው ሲቀርብ አንድ እጅግ በጣም ጠንካራ የሆነ ኤጀንት አለን፣ ያ ኤጀንት ከኛ ጋር የተዋዋለው አቡበከርን ቢቻል ጣሊያን፣ ፖርቱጋል፣ ስፔን ወይንም እንግሊዝ ለነኚህ አገሮች እንዲሸጥ አደርጋለሁ በሚል ነው። ይሁን እንጂ በእነኚህ በአውሮፓ ውስጥ ያሉ የእግር ኳስ ክለቦች ኢትዮጵያ የምትባል ሀገር ቡና የሚባል ክለብ አናውቅም፣ ሪስክ አንወስድም ሲሉ እሺ እሱን ከኛ ጋር የተነጋገር ነው ደቡብ አፍሪካ እንወስደው ነውና ደቡብ አፍሪካ ውስጥ ለታላቁ ማማሎዲ ሰንዳውንስ እንሽጠው፣ ከዛ በኋላ ከታየ በኋላ ወደ አውሮፓ እንዲሸጋገር ጥረት እናደርጋለን። ስለዚህ አሁን ያለው ሁኔታ ምንድነው? አቡበከር ወደ ደቡብ አፍሪካ ይሄዳል፣ ማማሎዲ ሰንዳውንስ ይገባል፣ እኛ ግን ስራችንን እንቀጥላለን። ስለዚህ አንደኛው ስራ
ፍጹም ፍጹም አቡበከር ችሎታና የሥራ ውጤት ላይ የሚዲፔንድ ያደርጋል። ሁለተኛው ደግሞ እኛ የአቡበከርን ሥራ የተከታተል በኤጀንታችን አማካኝነት አቡበከርን ለአውሮፓ ለመሸጥ ጥረታችን እንቀጥላለን ማለት ነው። ስለዚህ አቡበከርን የመመከረው እንዳባት እስከዛሬ ድረስ ያሳየው የሥራ ዲሲፕሊን የፕሮፌሽናሊዝም አመለካከትን ይበልጥ አበርትተ እንድትቀጥልና በርክበት ሀገር አሸናፊና ተወዳጅ ሆነ እንድትወጣ ጠንክረ ስራ ነው። ከሱ ጋር አብሮ ለሌሎች ምግር ኳስ ተጫዋቾች የምሰጠው ማሳሰቢያ አቡበከር ከኢትዮጵያ ቡና ስፖርት ክለብ ለቆ ሲሄድ አቡበከርን ካልተካን አቡበከር በማጣታችን ተጎጆች እንሆናለን። ስለሆነም የኢትዮጵያ ቡና የስፖርት ክለብ ማኔጅመንት ሌሎች አቡበከሮችን የግድ መፍጠር ይገባናል። በጣም ብዙ አቡበከሮች ኢትዮጵያ ውስጥ አሉ። እነሱም ወደ ክለባችን ማምጣትና ቡና ውስጥ ማጫወት ከዛም ወደ አውሮፓ ማሸጋገር ይሆናል። ከዚህ አንፃር እዚህ ላላችሁት ብቻ ሳይሆን ኢትዮጵያ ውስጥ ላሉ እግር ኳስ ተጫዋቾች ሁሉ ማሳስበው ወደ ኢትዮጵያ ቡና ተመልከቱ። ከኢትዮጵያ ቡና ተመጣጣችሁ የፕሮፌሽናሊዝም እድል ታገኛላችሁ። አብረን እንሰራለን። ስለዚህ ወደ ኢትዮጵያ ቡና ብትመጡ የደቡብ አፍሪካ፣ የምዕራብ አፍሪካ፣ የሰሜን አፍሪካ እንዲሁም የአውሮፓ በሮች ክፍት ናቸው። ወደኛ ጋር እንድትመጡ በብርቱ አሳስባለሁ። አመሰግናለሁ። የመቶ አለቃ ፈቃደ ማሞን በጣም እናመሰግናለን። እስቲ እናንተ እናመሰግናለን በሉ። ኢትዮጵያ ቡና የተጫዋች ሀብታም ነው። ተጫዋቾች መመልመል እንደጠፋ የተጫዋች ሀብታም ነው። ብዙ አቡቲዎችን ኢትዮጵያ ቡና እንደሚያፈራ ሁላችንም እርግጠኞች ነን አይደል? እርግጠኞች ነን አይደል? እስቲ ሁላችንም አንድ ጊዜ አቡቲ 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 አሁን የሚቀጥለው በማስከተል የምናመረው እንግዲህ ኢትዮጵያ ቡና ስፖርት ክለብ ቀደም የመታለቃ ፈቃደ ማሞ እንደገራችሁ እኛ ሁላችንም የደረስንበት የእግር ኳስ ክለቡ ላይ ይሁን እንጂ በሁሉም የስፖርት ዘርፎች ኢትዮጵያን ጭምር የሚያስጠሩ ስፖርተኞችን ያፈራ የስፖርት ክለብ ነው። በእነዚህ 46 ዓመታት ውስጥ ለኢትዮጵያ ስፖርት የሚችልውን በሙሉ አበርክቷል። ስለሆነም ዛሬ መታለቃ ፈቃደ ማሞና የጽፈት ቤታችን ዋና አጃቶ ገዛኝ ወልዴ በጋራ በመሆን የ46ኛ በዓል ኬክ በጋራ ነው የሚቆርሱት። እናንተ አንድ ላይ ሆናችሁ ታጅባላችሁ። መንግስቱ ታደሰ መንጌ አለ። ሶስቱ በጋራ ሆነው ኬኩን የሚቆርሱ ነው የሚሆነው። እኛ አንድ ላይ ሆነን እናጅባቸዋለን። የኢትዮጵያ ቡና ስፖርት ክለብ ነው። 46 ዓመታትን የዘለቀ በተኞችን ያፈራ ለኢትዮጵያ እግር ኳስ አልታና ገር የሆነ በርካታ ስፖርተኞችን እንኳን ለካፊ ጭምር የሰጠው ለኢትዮጵያ ቡና ስፖርት ክለብ እንኳን ለ46ኛ ዓመት በዓላችን በሰላም አደረሳችሁ፣ በሰላም አደረሰ። ልዩ ቀን ዛሬ ሁላችሁ እንኳን አደረሳችሁ። እዚህ ጋር እንደምትመለከቱት
ደረሰኝ መረጃ ልሳችሁ። አንደኛው በኔ በኩል እንደዚህ ሲቆም ነው ግልጽ የሚሆነው። በስተቀኝ በኩል 3 ኬኮች ናቸው የተቆረሱት። በስተቀኝ በኩል አቡኪ ሙሉ ቡኒውን ማሊያ አድርጎ አንዴ እንደዚህ ነው ሙሉ ማሊያውን አድርጎ ኳስ እያንጠባጠበ ወይ ደግሞ ኳስ እያንቀረቀበ የሚያሳይ ፎቶ ነው። ሁለተኛው ከንጋት ኮከብ እስከ ኢትዮጵያ ቡና 46 ብዙውን ያሳይ 46 ቁጥር የተጻፈበት የኢትዮጵያ ቡና ማና ቁጥሩን የሚገልጽ ኬክ ነው። ሁለተኛው አቡኪ በቢጫ ማሊያ እዚህ ጋር በቡኒ እዚህ ጋር በቢጫ ማሊያ። ስለዚህ የኢትዮጵያ ቡና ስፖርት ክለብ ለአቡኪ ያለው ፍቅር ገልጿል። በድጋሚ ስሙን እንኳን አደረሰን እንኳን ደስ አለን በሉልን። በጣም እናመሰግናለን። እዚህ አካባቢ ግን ትንሽ አስተባባሪዎች እባካችሁ ትንሽ አስተባብ እንትን ነው። አንደኛ አንደኛ ለካሜራ እየረበሽን ነው። የኛን ጥሪ አክብሮ የመጡ መገናኛ ብዙሃን ስራ መስራት አልቻሉ። እባካችሁ ሶል በዚህ በኩል ያሉት ልጆች ፕሊስ፣ አስተባባሪዎች ካሜራ ሚዲያ ምንም ስራ መስራት አልቻሉ። ፕሊስ እባካችሁ እኛን አክብሮ የመጡ ሰዎች ናቸው። ይህን መረጃ ለዓለምም የሚያደርሱ እባካችሁ ያዙልን አስተባባሪዎች እሱ ነው። እና በመሃል ደግሞ በፍጹም አትጓዙ፣ በመሃል አትንቀሳቀሱ እባካችሁ። እንቀጥላለን። ቀደም ሲል እንደነገርኳችሁ ወደ ሁለተኛው መርሃ ግብራችን ነው የሚሆነው። ሁለተኛ መርሃ ግብራችንን እንደማከናወን እንዲቻለን በኢትዮጵያ ቡና ስፖርት ክለብ የደጋፊዎች የድጋፍ ቆይታ ዘመን ውስጥ በርካታ ዓመታትን የቆዩት የኢትዮጵያ ቡና ስፖርት ክለብ በሚፈልጋቸው በማናቸው መልኩ ከሐሳብ እስከ የፋይናንስ እገዛ በማድረግ ያን በርካታ ዓመታት የደገፉ አሁንም ክለቡ በሚፈልጋቸው ቦታ ሁሉ በግንባር ቀደምትነት ከሚገኙ ደጋፊዎች መካከል አንደኛው የሆኑትን አቶ ወርቁ ሽረጋ ነባካቹ በክብር ወደዚህ ቸኙሉ ያሽርቁ። በተመሳሳይ ልክ እንደ ጋሽርቁ በኢትዮጵያ ቡና የደጋፊዎች ታሪክ ውስጥ ትልቅ ስራ እየሰሩ ያሉና ለአመታት አብረውን የዘለቁትን አቶ አህመድ ያሲንንም በመሰሉ ቤት እንደዚህ በክብር ሸኙልን። አቶ አህመድ ያሲንን እንደዚህ በክብር ሸኙልን። ጋሽ አህመድን ያው ተቁጣላችሁ አለ። በርካታ ሀሳቦችን በማፍለቅ ክለቡን በመምራት እንደዚሁም ደግሞ ለለውጥና ለተለያዩ እድገቶች የሚያግዙ የምርምር ስራዎችና ጥናታዊ ወረቀቶችን በማቅረብ በግንባር ቀደምትነት ከሚጠቀሱት መካከል አንደኛው ናቸው። እንኳን አደረሳችሁ፣ እንኳን ደህና መጣችሁ። ሁለቱን እንግዶቻችንን ወደዚህ ጋብዘንበት ምክንያት ስላለን ነው። ቀደም ሲል ማብራራት እንደሞከርኩት ላለፉት 6 ዓመታት የኢትዮጵያ ቡና ስፖርት ክለብን በደጋፊ አመራርነት ሲያገለግሉ የነበሩ አመራር አባላትን ዛሬ በክብርና በፍቅር ላለፉት 6 ዓመታት ለሰራችሁት ስራ ክብር አለን፣ ፍቅር አለን፣ አክብሮት አለን፣ ለሰራችሁት ስራ በሙሉ እውቅና ሰጥተናል ማለት ስለፈለግን እነዚህ ስጦታዎች እንዲያበረክቱልን ነው ወደዚህ የጠሯቸው። በቅድሚያ የምስጋና ስጦታውን የሚረከብልን ክለቡን የክለቡን ማህበር ላለፉት 6 ዓመታት በፕሬዝዳንትነት የመራው ከፍሌ አማረ። ከፍሌ አማረ ለባንካችሁ ክብር ባለ ፍቅርና አክብሮት ተቀበሉልን። ለሰጣችሁ ነገር ሁሉ እናመሰግናለን። ማህበራችን አሁን ለደረሰበት ደረጃ እንዲደርስ ያስቀመጣችሁት አሻራ መልካም ነው፣ በጣም እናመሰግናለን። በማስከተል በክለቡ የማህበር አገልግሎት ውስጥ ላለፉት 6 ዓመታት የነበረው አሁንም በአዲሱ አመራር ውስጥ የተመረጠውና በቀድሞ ማህበር ውስጥ በምክትል ፕሬዝዳንትነት ያገለገለው ተወዳጁ ሰለሞን ታምራት አሁንም ከአዲሱ አመራር ጋር በመሆን በማገልገል ላይ ነው የሚገኘው። የ6 ዓመታት ተሞክሮና ልምድ ይዞ ማህበሩን ወደ አንድ ደረጃ ያሻግረዋል ብለን እናምናለን። በማስከተል እኔ ወደዚህ ማህበር መጥቼ አገልግዬ እንደነበር ታውቃላችሁ አይደል? አዎ፣ አገልግዬ ሰጥቼ ነው የወጣሁትና መንበሩን የተረከብኩት በጣም ጎበዝ ከሆነ ተናጋሪ፣ አንደበተ ርቱዕ፣ ለቡና ሁሉን ነገር ከሚሰጥ የህዝብ ግንኙነት ባለሙያ ነው።
እኔ ህዝብ ግንኙነት ነኝ በሰራ መስሱ የኔ ህዝብ ግንኙነት ሆኖ በተጨማሪ ሰራ ነበር ከፍሌ ወልዴ ከፍሌ ወልዴን ያለፉት 6 አመታት በማህበር ውስጥ ተሰጣን መልካም ነገር ሁሉ ምን ሰክናለን ማለት ነው ደግሞ አባቢ ከፍሌ በጣም እናመሰግናለን ከፍሌ ወልዴ ክብረት ይስጥልን ስለነበረን ነገር ሁሉ እናመሰግናለን ሌላው የማህበሩ የሂሳብ እንቅስቃሴ ቀጥሎ እንዴት ያደርገ የነበረው ሳንቲም ይጣ ሲባል አይወጣም ነው ሳንቲም ይጣ ሲባል አይወጣም ነው ለምን ሲባል የደጋፊው ሀብት ነው ነው የሚለው ለስድስት አመታት በጣም በጠንካራ ሁኔታ የማህበሩን ሂሳብ ሲመራ የነበረው ታምራት ተንከር አመለሸጋው ታምራት ተንከር እንደዚሁ እናመሰግናለን ክብረትስተን ብለናል በመጨረሻም መምጣራው በተለይ ደጋፊዎችን በማስተባበር በአካባቢው የሚገኙ በርካታ የኢትዮጵያ ቡና ደጋፊዎችን ወደ ስቴዲየም እንዲመጡ በማድረግ ህብረት እንዲፈጥሩ ልዩነቶች ሲኖሩ እነዚህ ልዩነቶች መፍትሄ እንዲያገኙ በማድረግ ከማህበሩ አመራራት ጋር ላለፉት 6 አመታት ከፍተኛ አስተዋጽኦ ያደረገው ካሳሁን ጫላ ካስዬ በጣም እናመሰግናለን ላለፉት 6 አመታት ብዙ ነገር አድርጋችሁልናል በጣም እናመሰግናለን ክብረት ይስጥልን ይህ እንግዲህ የኢትዮጵያ ቡና ስፖርት ክለብ ባህል ሆኖ ይቀጥላል የሰራን ማመስገን የሰራን ውቅና መስጠት በክብር መሸኘት የኛ መለያችን ነው ይሆናል እንግዶቻችንን በጣም እናመሰግናለን ክብረት ይስጥልን በክብር ወደ መቀመጫቸው ሸኙን እንዴት ነው ዝግጅቱ ተመችቷችኋል አልተመቸኝም እያለ ነው ግን ተመችቶታል ማለት ነው በነገራችን ላይ የኢትዮጵያ ቡና ስፖርት ክለብን 46ኛ አመት በዓል በምክንያት በማድረግ እንደዚሁም ለአቡኪ የምናደርገውን ሽኝት ለመታደምና አጋርነታቸውን ለማሳየት በኢትዮጵያ ፕሪሚየር ሊግ ውስጥ ከሚሳተፉ ክለባት መካከል የፋሲል ከነማ የደጋፊዎች ማህበር አመራሮች በማከናችን ተገኝተን ባንደና መጣችሁ እናመሰግናለን ብለናል ከዚህም ባሻገር ይህንኑ ደስታችንን እና መርሃ ግብራችንን ለመካፈል የአዳማ ከነማ ደጋፊ ማህበር አመራሮችን በማከናችን ተገኝተን አዳማዎቹን እናመሰግናለን ከዚህም ባሻገር የኢትዮጵያ ቡና ስፖርት ክለብ የሚሰራቸውን ስራዎች እውቅና ለመስጠትና በደጋፊዎች መካከል ያለው ንብረት አጠናክሮ ለመቀጠል 46ኛ አመታችንን በዓል እንኳን አደረሳችሁ ለማለት የደጋፊዎች ህብረት የሥራ አመራሮችን በማከላችን ተገኝተን እንኳን ደህና መጣችሁ በሉልን እናመሰግናለን በሉልን ከዚህ ባሻገር በኢትዮጵያ ቡና ስፖርት ክለብ ውስጥ ላለፉት 46 አመታት የተለያዩ የፋይናንስ ድጋፎችን ሲያደርጉ የቆዩ በርካታ ግለሰብና ተቋማቶች እንዳሉ የምናስታውሰው ነው አሁን ግን በተለይም በጣም በተጠናከረ ሁኔታ በተለይም ላለፉት 10 አመታት ከኢትዮጵያ ቡና ጋር የማይቋረጥ ጋብቻ የፈጸመው አሁንም አብሮን ያለው ወደፊትም የሚቀጥለው ማን ነው ሀበሻ ቢራ እናመሰግናለን በሉልን ሌላው ከኢትዮጵያ ቡና ስፖርት ክለብ ጋር መስራት አዋጭነቱ ገብቶት በኢትዮጵያ ቡና ስፖርት ክለብ ደጋፊ ሀብትነቱን በተግባር መንዝሮ ከኛ ጋር እየሰራ የሚገኘው የክብር ስፖንሰራችን ቡና ባንክ እናመሰግናለን በሉልን ቡና ባንክን እያንዳንዱ ደጋፊ በቡና ባንክ አካውንት በመክፈት የቡና ባንክን አበርክቶ ወደ ተግባር እንደሚለወጥ ተስፋ እናደርጋለን ሌላው የኢትዮጵያ ቡና ስፖርት ክለብ የክብር ስፖንሰራችን
ያማሩ መልእክት ያማሩ ትጥቆችን እንድንነርስ የሚያስችልን ከሃ አስከበ በጣም እናመሰግናለን። እሱም እንደዚህ እናመሰግናለን በሚል ሌላኛው ክብር የሚገባው የኢትዮጵያ እግር ኳስ ወደ ከፍ ወዳለ ደረጃ እንዲሄድ በተለይም በዲኤስቲቪ እና በሌሎች ቻናሎች እንዲታይና ዓለም አቀፍ ትኩረት እንዲያገኝ ትልቁን አስተዋጽኦ ከሚያደርጉ ተቋማት መካከል እንዲሁም የኢትዮጵያ ቡና ስፖርት ክለብ ጥምረትን ከፍ ያደረገው ቤቲካ ቤቲካ ለቤቲካ እናመሰግናለን በሉልን። እንቀጥላለን። ራይድ ራይድ የማይረሳ ነው። በ ሌላው ከኢትዮጵያ ቡና ስፖርት ክለብ ጋር በቅርቡ ስምምነት የፈጸመውና የኢትዮጵያ ቡና ስፖርት ክለብን በመደገፍ ላይ የሚገኘው ራይድ ትራንስፖርት ራይድ ትራንስፖርት እናመሰግናለን። አሁን ምን ተቸግረናል መሰላችሁ? ግልጽ መነጋገር አለብን። በጣም ግልጽ መነጋገር ስላለብን እዛ አቡቲ ጋር ያላችሁ ደጋፊዎች ስነ ስርዓቱን ማከናወን እንዳንችል እያወቃችሁ ነው ያላችሁ። ተባካችሁ አስተባባሪዎች ስርዓት አስይዙልን። አሁን ስርዓት ማስያዝ ያስፈልጋል። አንደኛ ልጁን በጣም እያስጨነቃችሁት ነው። ሁለተኛ ስርዓቱን እየረበሳችሁት ነው። አንድ ጊዜ አዳምጡ። ይህንን መልክ ፈቱልን። አስተባባሪዎች ቀኝና ግራ ዝጉልን፣ ቀኝና ግራውን ዝጉልን። እባካቸው እየጨረስን እኮ መርሃ ግብራችን ነው። ትልቁ መርሃ ግብራችን ለምን ታደበዙ ውስጣላችሁ? እባካቸው ፕሊዝ ጀምር ያለው አንድ ጊዜ እንተማመት፣ አንድ ጊዜ እንተማመት። በኢትዮጵያ እግር ኳስ እልፍ በርካቶች እልፎች በርካቶች ተመላልሰውበታል። ብዙ አስደናቂ ተጫዋቾችን አይተናል። ኢትዮጵያ ቡና ከራሱም አልፎ ለባንዲራ ኩራት የሆኑ በርካታ ተጫዋቾችን አበርክቷል። የፊት መስመር ተጫዋች የሆነው በኢትዮጵያ ቡናና በኢትዮጵያ ብሔራዊ ቡድን ስሙ የገነነው እነሆ ወደ ተሻለ ደረጃ ከፍ ያለው አቡበከር ያሲን
አንድ ጊዜ ይወላችሁ አንድ እንደናና ሰለ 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 አንድ እንደናና አንድ ጊዜ አቡ አንድ እንደናና ይወላችሁ አንድ ይወላችሁ አንድ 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 አሎ እንደምር የፕሮግራሙን በልጋለን አይደለ? እስቲ በፍቃደኝነት ይሄን ቦታ ካልተቀረጸ ለማን እናሳየው ነው? ይሄው ነው። ስለዚህ ከቻለን ቶሎ በዚህ በፍቃደኝነት ወደ ያለው ወደ አላበሉ በፍቃደኝነት እስቲ በዚህ ጋር እንወጣችሁ አለበታል አንዴ ይቀረጽና ከዛ በኋላ በለብ ትነሳላችሁ። ትግሬ ለምን ፎቶ ቀረጸው ካልተካሄደ ማካሄድ አንችልም። በቃ ወደ እንወጣችሁ አለ በዚህ ጋር በጣም የሚያመሰግናለን ሽልማቱን ልንጀምር ነው አቡበከር የኢትዮጵያ ቡክ ፓስፖርት ክለብ በሜዳ ላይ ብቻ የሜዳ አገልግሎት ብቻ ሳይሆን የሰጠው አቡበከር በኢትዮጵያ እግር ኳስ ታሪክ ከፍተኛ የዚሁ ገንዘብ ያስገኘ ተጫዋች አቡበከር ትልቅ ክብር የሚገባው ተጫዋች መሆኑን ለኢትዮጵያ ቡና ታማኝነቱን ያሳየው የአምስት ዓመት ኮንትራት ከኢትዮጵያ ቡና ጋር በመፈራረም ነው። አቡበከር በኢትዮጵያ እግር ኳስ ውስጥ ተጫዋቾች አንድ ዓመት የሚያስቸግሩበት ሁኔታ ለኢትዮጵያ ቡና ደጋፊዎች ታማኝ ነኝ በሚል አምስት ዓመት የፈረመ ተጫዋች ነው። አምስት ዓመት በመፈረምም አቡበከር ወደውጭ ወጥቶ መጫወት እንዲችል ከፍተኛ ኃላፊነት ወስደን ሰርተናል። እንደ ክለብ በክለቡም ተሳክቶልናል። በነገራችን ላይ አቡበከርን ወደ ሳውዝ አፍሪካ የወሰደው ኤጀንት አሁንም ከኢትዮጵያ ቡና ስፖርት ክለብ ስም አልጠራም፣ ሁለት ተጫዋቾችን ለመውሰድ እየተደራደረ ነው። ለማንኛውም ዛሬ አቡበከርን ሲሸኝ ለአቡበከር የሚመጥነው ነው ብለን ሳይሆን ያንን ክብር ለማሳየት የሚመጥነው ነው ብለን አይደለም። አቡበከር ከዛ በላይ የሚገባው ነው። ነገር ግን ሲሄድ የሆነ ነገር ይጠቅመዋል ብለን ስላሰብን የእሱን ክብር የሚመጥን ባይሆንም እንዲሁ ሲሸኘው የሆነ ነገር እንስጥ ብለን በስራ አመራር ቦርድ ተወስኖ ለአቡበከር ዛሬ 1,000,000 ብር ሽልማት ተሰጠ። አቶ ገዛኝ ብለናል ያን ሰዓት ግን የላችሁ የሚሆነውን ነገር ምን ያላችሁ
አቶ ገሰ እነገረና አስተርነው አንድ ምስጥር ነግሮናል። እርግጠኛ ነኝ የኢትዮጵያ ቡና ስፖርት ክለብ ደጋፊ ቡናማዎቹ ደረን ብቻ አይደለም ደቡብ አፍሪካን እንደሚቆጣጠሩ አብረው እንደሚዘምሩ እርግጠኛ ነኝ። በጣም በርካታ ስጦታዎች መጥተዋል። ፊናሁን ቅድሚያ መስጠት ላለበት መስጠት ስላለብን የኢትዮጵያ ክለቡ የኢትዮጵያ ደጋፊ ማህበራት ክለባት ጥምረት እንመጣል። እነሱም እንደዚህ በክብር ተቀበሉልን። የክለባት ጥምረት በፋሲል ከነማ Abu Bakar, oh, itu bisa jangan.
ድምጽ ድምጽ በለው ይወናችሁ አሁን ትቆም እናገራችሁ እሱ ይችላል ፓስ አባዲ አርማ እንደዚህ አድርጎ ጎል አዎ አረ ለወርቅ ነው ለወርቅ ነው ሳሌ አረ በጫሪ ለወርቅ ነው Thank you.
የጓደኞችም ተጫዋቾችም ይሁን እነሱ ማመስገን ፈልጋለሁ። የነሱ ውጤት ነው። የአመት ለኔ የተለየ አመት ነው እና ምን እንጃ ማውራት ብዙም አልችልም። ያው ጓደኞቼም እዚህ ያሉትም ያቃሉና ጉዞንም መናገር አልችልም። ግን በቃ እዚህ ጋር የተሰበሰቡ ኮች ስታፉን አብሮኝ የተጫወቱ ተጫዋቾችን ሁሉንም ማመስገን ፈልጋለሁ። በተለይ ደግሞ የቡና ደጋፊ በዚያ አጋጣሚ ማመስገን ፈልጋለሁ። እንዲሁም ክለቡ አመራሮችን ማመስገን ፈልጋለሁ። በተለይ መቶ አለቃ ፍቃደ ማሞ ጌም ሲኖረኝውላ የደወለ ያበረታታኛል። እዚህ የተሰበሰባችሁ በሙሉ በጣም ማመስገን ፈልጋለሁ። ያሁን ታዳጊዎችም የተሸለማሉ ከ70 ሚሊዮን ከሴቶቹ ይሄ ነገር ለኔ ብቻ ሳይሆን ለሚመጡ ታዳጊዎችም ማሪያ ሆናለሁ ብዬ ነው ማስበው። ምክንያቱም ይሄ ትልቅ ሽልማት ነው። ይሄን ሽልማት ለማግኘት ደግሞ ሁሉም ተጫዋች ይሰራልና በዚህ አጋጣሚ ለሁሉም ነው ማስተላለፍ ፈልጋለሁ። ይሄ ሽልማት በጣም ቀላል ሽልማት አይደለም። እኔ ለዛው ምን ሰራው ብዬ ነው ያሰብኩት። ምንም አልሰራው ግን እንድሰራ ብዙም ገፋፍታችሁኛል። ለቀጣይ ደግሞ ኢንሻአላህ ካላህ ጋር ተሳካ ክለቤንም ለሻምፒዮንነት ክለቡንም በሻምፒዮንነት አሳክቼ ነው ከዚህ ቲም መጨረስ እንፈልገው። ሁለተኛ ወጣ እንደዚህ አይነት ሽልማት ተሸልመናል። ቀጣይ ደግሞ ሻምፒዮን ስንሆን ከዚህ የተሻለ ሽልማት እንሸነፋለን ያስባለሁ። እንዲሁም ከታች ጀምሮ ላሰለጠኑኛ አሰልጣኝ እስካሁን ስካሉት አሰልጣኞች እነ ካሴ አይነ ይሄው እዚህ ጋር ማሉ እነ ዞላ እነ ጋምብሬ እነ ጸጋ በነገራችን ላይ ሪከርድ እንድሰብር ብዙንም እንትን ይለኛል። እሱም ነው ሃትሪክ የሚሰራው። ምክንያቱም ከዮርዳኖስ ጋርና ከጌታ ነጋ አብሮ በመጫወትና አብሮ በማሰልጠን እንዲሁም ከኔ ጋር ደግሞ በማሰልጠን ተጋርቷል ብዬ ነው ማስበውና ጸጋንም በዚህ አጋጣሚ ፊዚዮቴራፒስት ኢሳክ ሽፈራውን በሰዓቱን ያው የተጫዋቾቹ ከ30 በላይ ስለሆነ ለመጥራት ያዳግታልና
ያው እናንተንም ላረጋችሁልኝ ነገር በጣም አመሰግናለሁ። በተለይ 2009 ስገባ ትልቅ አስተዋጽኦ ያደረጉልኝ ተጫዋቾች አሉ። ሙሉ ስታፉ በጣም አሪፍ አድርግ ነገር ነው ያደረጉልን። እኔ ሚኪያስም ስንገባ ትልቅ አቀባበል ያደረጉልን እና እነሱም ማመስገን እፈልጋለሁ። ያው እዚህ ውስጥም አሉ፣ መስሉልም አለች፣ ኤፍሬም ምንም አይልቻታለሁ፣ ብዙ አሉ፣ እነ ኤልያስ ነጋቶችም አሉ። እና በተለይ አሁን ላይ ደግሞ አብሮኝ እየተጫወተ ያለው እያሱ ሳምሩ ማመስገን እፈልጋለሁ። ስለ እያሱ እዚህ ጋር ለማውራት በጣም ከባድ ነው። እያሱ የሚያውቀው ሰው ይመሰከርለታል። እና እያሱ እኔ እንጃ ይህን አመት አልተጫወተም፣ ቀጣይ ደግሞ ይሻላል ይጫወታል። ቀጣይ ደግሞ ያው እሱ ምንም ተጫወትኩ አልተጫወትኩ አይደለም፣ ቲሙን በቃ ሻምፒዮን እንዲሆን ነው የሚፈልገው። አላማ ይሄ ነው። እንደ እያሱ እኔ ራሱ የክለቡ ፍቅር የለኝም። እንደ እያሱ በጣም እኔ ስለ እያሱ ማውራት ይከብዳል። ያው ሁሉም ተጫዋቾች የሚመሰከሩለት ስለሆነ እኔ እዚህ ጋር ቆሜ በመናገሬ ለዛውም እድለኛ ነኝ ስለ እያሱ ማውራቴ። ግን ይሄ ትንሽ ነገር ነው፣ ብዙ ሰዎች ነው የሚያወሩለት እና እያሱም እኔ እንጃ ከምልህ በላይ በጣም እንደ ወንድሜ ነው።